ወደዚህ ስፍራ በጠና ታሞ ያለው ወንድምህ ይሄ ስንት ነው? 3 ነው። ከታመመ ስንት አመቱ ነው? 3 አመት ነው። አኪም ምን ብሎ አለው? አኪም ያው ኦፕሬሽን ይደረጋል። ምኑን? ሳምባውን ኦፕሬሽን እናረጋለን አሉ። እሱ የተያዘው የተሰራው መንፈስ አሰራ ሲስተም ጉበቱ በስብሶ እንዲሞት ነው። ሳምባው አይደለም። እንዲህ ብሎ ተወራርዶ ወደዚህ ስፍራ ላከ። እዛ ስፍራ ከሄድክ ይፈውሳል። ግባና እዛ ስፍራ ሲደርስ ፎቶዬን ጣልልኝ እዛ ቤት ብሎ ግቢ ላይ ጣል። ያን ጊዜ ድናለው አለ። አለ ና ሰባ ካራኒ አለ። አንድ ሰው ዘሎ አሜን አይታችኋል። አሜን። እዛ ስፍራ ላይ ገብቶ ፎቶዬ ሲጣል እኔ ድናለው አለ። አሜን። 3 አመት ሙሉ ጤናውን ጠላት ይዞ ያስጨንቀዋል፣ ይታከማል፣ ይታያል፣ ምንም ለውጥ የለውም። እግዚአብሔር ግን እንዲህ ብሎኛል፣ በእኔ መሆኑ አለ፣ እኔን ማምለኩ አለ ከንቱ እንዳልሆነ ስላወቀ እግዚአብሔር አምላክ ሰላምን አሳጭጀዋል። አሜን። ይህን ፎቶ እዚህ ቤት የእግዚአብሔር ሰዎች ሁላቸውም እዚህ ይረግ ጥሎ እዚህ ጋር ጣል ብለዋል። እዚህ ቤተ ክርስቲያን እዚህ ጣለዋል። በሳውዝ አፍሪካ የምትኖሩ ወንድሞች ይህንን ግሬስ ኦፍ ወርልድ ዋይድ ቲቪ የምትመለከቱ ዩቱብ ቻናል የምታዩ በተለያየ ህመም ውስጥ ያላችሁ ሰዎች ዛሬ በወንድሜ በማቴዎስ ምክንያት የታመመውን ሙሉጌታን እግዚአብሔር በአድራሻው መጥቶ እንደጎበኘው ከተያዛችሁበት ነፃ የሚያወጣ የእግዚአብሔር እጅ ዛሬ በያላችሁበት ስፍራ ተገለጠ። አሜን። በሳውዝ አፍሪካ በሆስፒታል ውስጥ ያላችሁ በተለያየ እስራት ውስጥ አካላችሁ በጥይት የተመቱ የታመማችሁ ሰዎች፣ እግሮቻችሁ በጤና በበሽታ የተያዛችሁ፣ ሰውነታችሁ ያበጠ፣ ሆዳችሁ ላይ የተሰራ የትኛውም የድግምት ጉልበት ዛሬ የአባቶች አምላክ እግዚአብሔር ርቀት የማይወስነው ከዚህ በኋላ ወሰን የማይዘው ጊዜ የማይከለክለው ባህር የማይገድበው እግዚአብሔር አሜሪካ፣ በዱባይ፣ በካናዳ፣ በአውስትራሊያ፣ በጀርመን፣ በግብፅ፣ በቤሩት፣ በዱባይ፣ በየትኛውም በሳውዝ አፍሪካ፣ በደቡብ አፍሪካ የጠራሁትም ያልጠራሁትም እንዲሁም በኢትዮጵያም ክልል ሆናችሁ ይህን ቲቪ የምትመለከቱ ሰዎች ጤንነታችሁን ይጨዱ፣ ደስታችሁን ይጠዱ፣ በረከታችሁን ይጨዱ። አሜን ይጨዱ። ቶሎ ከተነሳ ቃል አወጣለሁ። ጠላት ተስፋ አስቆርጦ በሮችን ዘግቷል። ቤት ባዘን ተሞልቷል። ስራ የለም፣ ትናወጣል። 2 ልጆች አሉክ። ፈጥነ ከተነሳ የአንደኛው ልጅ ስም ተድላም ይባል። ቶሎ ከተነሳልኝ ተድላም ይባል። አንተነ ቶሎ ውጣ ወደዚህ። ማን ነው የልጅ ስም? ተድላ። ተድላ አባቱ በየነ ነው? Thank you Jesus. አባቱ በየነ ነው? በየነ። የበየነ አባት ባልቻ ነው ባላቸው? ባልቻ። ባልቻ። Thank you Jesus. Thank you Jesus. ካራሎ ባራዲያስ። መንፈስ አሰራር ሲስተም ደጆች ተዘግተዋል? Yes. ገንዘብ በደንብ ታገኝ ነበር? በጣም አገኝ ነበር። ምርጥ ባለሙያ ነበር። ምርጥ። ይሄው ምንድነው የሚባለው? ኮርኒስ ሲሊንግ። ይሄ ሲታይ ምን ይመስላል? ቤት ቤት ውብ አዳራሽ ቤት። እሺ ስሙኝ፣ ምንድነው መሰራው? የህንጻ ባለሙያ ነኝ፣ ፎርማን ነኝ። ህንጻ ስራ የህንጻ ባለሙያ ነው። ቤት ነው አይደለም? ህንጻ ምን ይባላል? ቤት ቤት። እሺ አሁንም ቤት መሰራ ሙያ ያለ የልጅ ስም ቴዲም ይባል። ፈጥነ ከተነሳ ቶሎ አናጺ ወይም ደግሞ የቤት ባለሙያ ቶሎ ከተነሳ ፈጥነ ከተነሳ በሰው ሀገር ያለ ልጅ ያለ በደቡብ አፍሪካ ዱብ ዱብ ቶሎ በል። ደህና ነህ? ሰላም ነኝ። አማርኛ በደንብ ትችላለህ? እችላለሁ በደንብ። ምንድነው ስራ? ስራ አናጺ ነኝ። አናጺ። አናጺ ማለት የቤት ሰራተኛ? የቤት ቤት ነው የምትሰራው? እቤት የሚሰራው ማቴዎስ ነው? እጆቻችሁን ዘርጉ። ያንተም የቤተሰቦችም የዘርም ታሪክ ይቀይራል። አሜን። ዋው! እኔ አንተን በሆን ፋካ እንድየሰራው ነበር። አሜን የሚለው አሜን።
እሺ ታድላ ልጅ ነው አዎ ልጅ አሁን ወደ መመረቅ ወደ ዩኒቨርሲቲ ደረጃ ደርሷል ዘንድሮ ተፈታኝ ነው ወደ 12 አዎ አቤት ተመስገን ኢየሱስ እግዚአብሔር ወይ እንዴት ነው ልጅን ማስተምሮ አረን የምትለው እግዚአብሔር እኔ አስጨርሰው አሜን ኢየሱስ ታንክ ዩ ካላቪያኖሶ ማካዲና ማንታ የተዘጉ ደጆች አሁን ይከፈታል አሜን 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 ጣላት ቤትን ትዳርን ኑሮን ለማፍረስ ነው አላማው እንድትጠፋ ነገሮች እንዲበተኑ ህይወትን ለማናውጥ አይፈርስም ቤት ብሎ አሜን ሁለተኛ ቋንቋችሁን ሚደባልቅ መንፈስ አለ ሰላም የሚያሳጣ መልክ እየቀየረ ፍቅረ ቋንቋችሁ መግባባት ከትዳር ጋር የሚከለክል ዛሬ አውሬ ነው ተመጣው አሜን ለፈስ ካራንታራ በየነ አቤት በሮችን እግዚአብሔር ከፍታለሁ አሜን ልጅን እኔ አስጨርሰዋለሁ አሜን አቅራቦትን እግዚአብሔር አዘጋጃለሁ አሜን ቤትን በደስታ ሞላለሁ አሜን ኦይ አሜን ታንክ ዩ ጠብቀኝ ማቴዎስ የሚባል ሰው ታውቃለ አቃለ ማን ነው ስሙ ራሱ ነው ራሱ ነው ቀድም እንድን ነው ያልኳችሁ ሙታል የመለከት ድምጽ በሚነሳበት ሰዓት ምን ይለብሳሉ? የያዋንን ልብስ ይለብሳሉ ከእግዚአብሔር ጋር ተነስተው ወልል ይላሉ። ወደ ሰማይ ይሄዳሉ። ወደ ሰማይ ይሄዳሉ። ምን ነው መሄድ ፈለክ እንዴ ወደ ሰማይ? አባት ምን ሆኗል? ሞቷል። ሞቷል። ስሙኝ። ሞቷል አባቴ። አሁን ቤተሰቦችን ሙሉ አስሮ ያለ የመርገም ጉልበት አያል። እሺ። እየሰማ ነው? አዎ። ማቴዎስ? አቤት። የማቴዎስ አባት ወልዴ ነው? አዎ። አባትን የገደለ አውሬ ወንድምን ለመግደል በሳውዝ አፍሪካ በሽታ መስሎ የያዘው በሽታ ሳይሆን ድግምት ነው። እሺ። ሳውዝ አፍሪካ ምን አለ? ወንድም አለ። ስንት ወንድም አለ? ሁለት አለ። ሁለት ወንድም አንድ ልጅ አለክ ልጅ ስሙ ቴዲ ነው ዳንኤል አንተ ምንድነው ወንድሜ ነው ከታሰረበት አሁን ሲፈታ ያለ አሜን ወንድም ጉበት ተብሎ በሽታው ራሱ መለየት አልተቻለ ጤናው ተይዞ ሐኪም የተለያየ የራሱን ስያሜ ይሰጣል እየሰማ ነው ታሞ ነው ያለው ወንድምን እያየው ነው አንደኛው ሰርቶ ዋጋ የለውም አሁን ዳንኤል ያልኩት የታመመው ግን ሙልጌታ ነው አሁን ተፈወሰ አሜን ዳዊት የሚባል ታውቃለህ ምን ነው ወንድሜ ነው አሁን ተፈታ አሜን ዘርጉልኝ ጆቻችሁ አሜን ታሊፈና ሰባዶ አሜን እኔ የብዙ ሰዎች ታሪክ አሁን ሲቀየር ያየው ነው አንድ ሰው ዘሎ አሜን ይበላ አሜን እሄን ሚስተር ሚያውቁ ማን ነው እግዚአብሔር ብቻ ነው እኔ ስማቸው ኤኬሌ ነው ብለህ ነገርከኝ አልነገርኩም ኤኬሌ የኔ ስም ኤኬሌ ነው ብለህ አልከኝ አባቴ ኤኬሌ ነው ብለህ ነገርከኝ እሄን ሚያውቁ ማን ነው እግዚአብሔር ብቻ አሁን ፈወሳቸው አሜን ወደዚህ ስፍራ አሜን እየሰማ ነው ማቴዎስ ወደዚህ ስፍራ በጠና ታሞ ያለው ወንድሜ ይሄ ስንት ነው 3 ነው ከታመመ ስንት አመቱ ነው 3 አመት ነው አኪም ምን ብሎ አለው? አኪም ያው ኦፕሬሽን ይደረጋል። ምንን? ሳምባውን። ሳምባውን? ሳምባውን ኦፕሬሽን እናረጋለን አሉ። እሱ የተያዘው የተሰራው መንፈስ አሰራ ሲስተም ጉበቱ በስብሶ እንዲሞት ነው ሳምባው አይደለም። እንዲ ብሎ ተወራርዶ ወደዚህ ስፍራ ላከ። እዛ ስፍራ ከሄድክ ይፈውሳል ግባና እዛ ስፍራ ሲደርስ ፎቶይን ጣልልኝ እዛ ቤት ብለዋል ግቢ ላይ ጣል ያን ጊዜ ድናለው አለ አለ እና ሶባ ካራን ያሎ አንድ ሰው ዘሎ አሜን አይታችኋል አሜን እዛ ስፍራ ላይ ገብቶ ፎቶይ ሲጣል እኔ ድናለው አለ አሜን 3 አመት ሙሉ ጤናውን ጠላት ይዞ ያስጨንቀዋል ይታከማል ይታያል ምንም ለውጥ የለውም እግዚአብሔር ግን እንዲህ ብሎኛል በእኔ መሆኑ አለ እኔን ማምለኩ አለ ከንቱ እንዳልሆነ ሰላወቀ እግዚአብሔር አምላክ ሰላምን አሳጭጆል አሜን አሜን ያንተም የልጆችም
የቤተሰብ ታሪክ በኢየሱስ ስም አሁን ተቀየረ አሜን የወንድም ታሪክ አሁን ተቀየረ አሜን የዳንኤል ታሪክ ተቀየረ አሜን የዳዊት ታሪክ ተቀየረ አሜን የማቴዎስ ታሪክ ተቀየረ አሜን የሙልጌታ ታሪክ ተቀየረ አሜን ከዚች ደቂቃ ጀምሮ ሰላምን ተቀብሏል አሜን የሚቀጥለው ሳምንት ምስጋናን ይዘና አሜን ምን ምስጋና ከዚህ በኋላ አንተም እየሰራ እየደከምክ በረከትን እየበላለ ነቀዝና ነቀርሳ ከህይወት ላይ ዛሬ ተነቀል አሜን ተሰራለ ይሳካላል አሜን ነገሮች ያማሩ ይሆናሉ አሜን እግዚአብሔር ቤትን በደስታ ይሞላል አሜን ቃል አወጣው ከዚች ቀን ጀምሮ ሙልጌታ ያለው ሳውዝ አፍሪካ ነው ቴዲ ያለው ሳውዝ አፍሪካ ነው ዳንኤል ያለው ሳውዝ አፍሪካ ነው እጆቻችሁን ዘርጉልኝ በሳውዝ አፍሪካ የምትኖሩ ወንድሞች ይሄንን ግሬስ ኦፍ ወርልድ ዋይድ ቲቪ የምትመለከቱ ዩቲዩብ ቻናል የምታዩ በተለያየ ህመም ውስጥ ያላችሁ ሰዎች ዛሬ በወንድሜ በማቴዎስ ምክንያት የታመመውን ሙልጌታን እግዚአብሔር በአድራሻው መጥቶ እንደጎበኘው ከተያዛችሁበት ነፃ የሚያወጣ የእግዚአብሔር እጅ ዛሬ በእያላችሁበት ስፍራ ተገለጠ አሜን በሳውዝ አፍሪካ በሆስፒታል ውስጥ ያላችሁ በተለያየ እስራት ውስጥ አካላችሁ በጥይት የተመቱ የታመማችሁ ሰዎች እግሮቻችሁ በጤና በበሽታ የተያዛችሁ ሰውነታችሁ ያበጠ ሆዳችሁ ላይ የተሰራ የትኛውም የድግምት ጉልበት ዛሬ የአባቶች አምላክ እግዚአብሔር ርቀት የማይወስነው ከዚህ በኋላ ወሰን የማይዘው ጊዜ የማይከለክለው ባህር የማይገድበው እግዚአብሔር እዚህ ስፍራ ላይ እናገራለሁ በባህር ማዶ የተቀመጠው ወንድሜ ሙልጌታን ከዚህ ቀን ጀምሮ እግዚአብሔር ከተሰወረበትና ከተደበቀበት ደርሶ ሊፈታው እግዚአብሔር ተስፋ እንደሰጠው ያመነውን ብርሱ እግዚአብሔር በጌታ ድካሙ ከንቱ እንዳልሆን ገብቶት የተከተለው እግዚአብሔር ዛሬ የደከመበትን ሰላምን እንዳሳጨደው ጤንነትን በኢየሱስ ስም ይጨዱ አሜን ደስታን ይጨዱ አሜን በአሜሪካ በዱባይ በካናዳ በአውስትራሊያ በጀርመን በግብጽ በቤሩት በዱባይ በየትኛውም በሳውዝ አፍሪካ በደቡብ አፍሪካ የጠራውትም ያልጠራውትም እንዲሁም በኢትዮጵያም ክልል ሆናችሁ ይህን ቲቪ የምትመለከቱ ሰዎች ጤንነታችሁን ይጨዱ አሜን ደስታችሁን ይጠዱ አሜን በረከታችሁን ይጨዱ አሜን ይጨዱ ከታሰራችሁበት ተፈታችሁ በሚቀጥለው ቀን ላይ ልታመሰግኑ የደከማችሁትን በእግዚአብሔር ፊት የተመላለሳችሁትን ዋጋችሁን ልትቀበሉ ጊዜያችሁ የመከራችሁ ጊዜ የጤንነታችሁ ጊዜ አሜን የደከማችሁትን በጌታ ከንቱ እንዳልሆን አውቃችሁ የሙታን ትንሣኤ ያዋል ልብስ ለብሰው ከእግዚአብሔር ጋር እልል በሚልበት ቀን የምዘምሩ ሰዎች አሜን ቃል አውጥቻለሁ አሜን ተፈጸመ አሜን ይሄን ፎቶ እዚህ ቤት እስኪ ይሄን ፎቶ እዚህ ቤት የእግዚአብሔር ሰዎች ሁላችሁም እዚህ ይረግጥሎ እዚህ ጋር ጣል ብሏል እዚህ ቤተ ክርስቲያን እዚህ ጣለዋል በቃ የሙልጌታ ሰላም ተመልሷል አሜን ተፈጸመ አሜን ጋላቲ ዋለ ዋለው ማን ምስጋናን ይዘ ተመለስ ያንተም የቤተሰቦችም የመድርህ የዘረ ታሪክ ተቀይሯል አሜን ከየት ነው የመጣው ካውሳና ነው ኦሳና ከተማ እኔ ኦሳና ከተማ ነው ያው ቤተሰቦቼ ወደ ካውሳና ወደ ሆመቹ አካባቢ ሞርስቶን ይባላልታ ነው በቃ እዚያ ኦሳና እዚህ ቻረል ቅርባል እንግዲህ እዛ ያለውን የጎበኛ እግዚአብሔር እዚህ ያሉትን የጎበኛኛ ቤት ተጎምኝቷል ህይወት ተጎምኝቷል አሜን በሚገቡበት ስፍራ ሁሉ ታምር ይሁን አሜን ስም በእነሱ ይጠራ አሜን ተፈጸመ አሜን ይሄ አንተ ነው ቆይ ቆይ እንካ ይሄ የቤተሰብ ነው ሰላምን ይዘይድ አሜን ጤንነትን ይዘይድ አሜን በአንተ ምክንያት ምድሩ ሁሉ የተፈወሰ አሜን ተፈጸመ ሃሌሉያ አንድ ሰው ጮህ አሜን ይበል አሜን ጆቻቹ ወደ ወንድሜ ዘርጉ በየ ከዚህ በኋላ እስራቶችን እግዚአብሔር ፈቶታ አሜን አንድ ሁለት ቀና በለው ሂጥለው ቻው የጆቺ ስራ ሁሉ በኢየሱስ ደም ለበረከት ናቸው ተነካለ ይባረክላል
تيزال نغري ساكالال امين اغزابير هيوتن بدستاي مولال امين بفيتو بكبر مسغانا ياقومال امين لبزو مدانيت يارغال امين تفصم امين امين بايه امين امسكنا بروچ كله تكفطوال امين اغزابير يجمراون لجين كفصامي يدرسوال امين وداناوچ كله ياقنال امين كزي بوالا سرتو لبزو ابات يارغال امين قنا هانتا انكا اديس نغر امين بيته غبطال امين تفصم